ያሰብከው ባይሞላም ያልከው ባይሳካም ያለምከው ቢጠፋም ወደፊቱን ቢያዞር በውሎ ባትረካም አትዘን እንግዲህ ከቶ አትቁረጥ ተስፋ አይጎዳ አይጎድ ይላል ያገሬ ሰው ትዝብቱ ታምቆ ሆዱ ሲያላውሰው ቀኑ ቢጨላለመ ሌሊቱም ቢነጋ ላያልፋ ያለፋ መካስታ ትትጋ አቀራረቡ መልካም ነው። አዘፋፈኑም ደህና ነው። ትንሽ የድምፅ ቀለሙ ጉዳይ ቀለማ ትንሽ ፍርሃት ያስታውቃል። እሱ ትንሽ አድክሞታል። አየር መደን ቤት አምቋ ሳይሆን ሞር የሚወረወረው ነው የሚበዛው የሚወጣው ነው። እሱ ላይ ይሰራ። ውበት ላይም ትንሽ ቢያምር ደስ ይለኝ ነበር። እሱም ግን እድሉ ባይነፈግ ደስ ይለኛል። የሚቀጥለው ጥሩ ነው። ግን የሆነ ሰማ ነበር የጉራግኛ አክሰንት አለ አዘፋፈኑ ላይ። እሱን ስሰማ ጉራግኛ ብትጫወት በዚህ ድምፅ። ብዙ ጊዜ የብሔረሰብ እንደዚህ ዘፈኖች ላይ ምንድን ነው እዚህ ጋር ይቅርታ ቆረቱ ጉራጌ ዞን ባልኪነት ነው የምሰራው። ያው ብዙ ጊዜ ጉራግኛ ስራዎችን ስለምሰራ ትንሽ አክሰንት ወደዛ ሊጎተት ይችላል እንጂ ሞር አማርኛዎች የምሰራው ነው። ግን እስቲ ጉራግኛ ትጫወታለህ አይደል? አዎ። ግን ለእኔ ማለት ብዙም ኢንተረስትድ አይደለሁም ለጉራግኛ ማለት። እስቲ ጉራግኛ የምትጫወተውን ነገር ልስማ። ዘማክሪ ሰኒም በችርሽቱ አንፏት ሚያውጪ በጃዶቱ የሳሚ ሚረፍሚ በፍረሆ ንፍረክነ በርጂ ቀርሺ ቤነ ባንተ ወጪ ንፍረክነ ይርብርሸ የዋሪቲ ቀብን ትቾት ትጥቄት አንቲክ ባረናኸም ትጥቄት ትጥቄት ነሱ እዚህ ላይ በጣም ደስ ይለኛል። ዋቢ አብዱራህማን ነው የተነገረ ነገር እንዳለ አለ። እኔ ግን የምመክር ለአንተ እንደዚህ ቀለማቸው ላይ ጉሮሮ ላይ ቀለሙ ደስ የሚል ዘፈኖች አድርገህ ብትጫወት የበለጠ የተለየ የሆነ ትቀርባለህ። ድምፅ ትንሽ ጥሩ ሲሆን የግድ ሰው አማርኛ ዘፈን መስፈን የለበትም። እሱ ላይ አስብበት። የኔ ዝም የራሴ ምክር ነው። እኔም ጋር ጥሩ ነው። የሚንቀጠቀጠውን ነገር ግን ለማጥፋት ሞክር። ትንሽ ቅጥቅጥ ይልብሃል መጨረሻ አካባቢ ላይ። ሌላው ጉሮሮ ይሰራል። ቢጫ ከጀርባው ቀይ ያለው በደንብ በርታ። አልፋል ማለት ነው። እሺ